የምትመለከቱት ሰይፉ በኢቢኤስ ነው ያለሁት አሜሪካ ነው አሜሪካ በመኖርበት አጋጣሚ እዚህ በተለያየ ሙያ መስክ ላይ ያሉ የተለያዩ ኢትዮጵያውያኖች አሉ በብዙ አንት ያቂዎች መሰረት ተወዳጁን የፊልም ባለሙያ ፕሮፌሰር ኃይሌ ገሪማን ካዲስ ፊልሙ ጋር በተገናኘ ላወራው እዚህ ሰንኮፋ ነው የምገኘው ጋሻሌም ማጠገብ ያለ ጋሻሌ እንዴት ነህ እንደምን አለ ወንድሜ ሰላም ነው ወይ ያው ለመጨባበጥ በቃ ነው ኮፋ ነው ያስ ቸገር ጊዜ እንዴት አለፈ ኮሮናው? እኔ ሪሊዝ ዩስ ስለሆንኩ ብዙም አል እንዲሁ ይሄን ፊልም ላሳይ ጣሊያን ሀገር እጄ ታመም የመጣው ከዛ ወዲያው ነው የለቀቀኝ ስለዚህ እኔ እዚሁ ነኝ እዚህ እስከ ተደበቅኩ ድረስ ብዙ ሰው አላይም ነበር ከስንት ጊዜ በኋላ ተገናኘን? አንድ 6 ዓመት ከእንደ ሳንኮቫ በኋላ እንትን ከጤዛ በኋላ ደስ ነው ያለኝ። በነገራችን ላይ ተመልካቾች የጋሻሌን አዲስ ፊልም የማየት ዕድል አግኝቻለሁ። ከ6 ሰዓት በላይ ይፈጃል። በጣም ደስ የሚል ፊልም ነው። ታንክ ዩ። መጀመሪያ ስለ ፊልሙ አክብሮታለኝ። አመሰግናለሁ። በጣም የሚገርም ነው። እኔም አመሰግናለሁ ስላየኸው፣ ጊዜ ፈጅተህ ስላየኸው አመሰግናለሁ። በጣም የገረመኝ የአድዋ ሁለተኛው ጦርነት በጣሊያንም በኢትዮጵያ ወገን ያለው እንቅስቃሴ ተቀርጿል። በጊዜው ተቀርጿል። ይሄን ያደረገው ማን ነው? ምክንያቱም በዚህ በኩል የኢትዮጵያን ጉዳይ ማየት ይቻላል፣ በዚህ በኩል የጣሊያንን ማየት ይቻላል። ይሄን ማን ነው የቀረጸው? ጋሻሌ አየህ ምን አለ እኛ በተለይ ማወቅ ያለብን ለወደፊት ሂትለርና ሙሶሊኒ በጣም ሙህሮች የአውሮፓ ሙህሮች ናቸው እና ወዲያው የተገነዘቡት የሲኒማ ኃይል ብለው የሚያደርጉትን በሙሉ ያነሱ የመጀመሪያ ፍጥረቶች እነሱ ናቸው እና እኛን ህዝብ ደግሞ ከነሱም ጋር سنዋጋ እነሱንም سنዋጋ የተነሳው አለ እና እዚህ ላይ አልተገነዘብ ነው እኛ ምንድን ነው አሁን ባለንበት ሁኔታ የማናንጸባርቀው ምንድን ነው እነዚህ ሰዎች ሲሸነፉ ጣሊያንም ጀርመንም ሲሸነፍ አዲስ የዓለም ኃይለኞች አሜሪካ እንግሊዝ ፈረንሳይ ይሄንን የሲኒማ ሀብት ተቀራምተውታል ኮፒ እያንዳንዷን ደቂቃ ኮፒ አርገው በየሀገራቸው ወስደውታል። ይገርማል። አሁን ለምሳሌ የራስ አበበን ታሪክ ብትፈልግ እንግሊዝ ሀገር ሄደህ ነው 40 ብር ለ3 ደቂቃ ከፍለ የምትገዛው። ያ እና ይሄን ትግል እኛ ያለንበት እርስ በርስ ምንፋጀው ህዝቦች ቅርሳችን የት እንዳለ ማናቅ እንኳን የዛን ጊዜ አሁን አጼ ኃይለ ስላሴ ጊዜ የተነሱ ፊልሞች በየፊልም ላብራቶሪው ዩሮፕ ውስጥ ሁሉ ይሸጣሉ። ምክንያቱም አንድ መንግስት ገልብጦ ሌላው ሲመጣ ሀብቱንም አያቅም። ያኛው የዩሮፒያን ላብ ከዩሮፕ እንግሊዝ ሀገር በተለይ የአጼ ኃይለ ስላሴው ጊዜ የተነሱ ፊልሞች እዛ ውስጥ ነው ያሉ። እና እነሱ ይሸቅጡታል። ምክንያቱም እኛ መብታችን አናቅም። ዳቦና እንጀራ ወተት ምናምን ይያል መከራስና ይሄን ፓርታል እና ለወደፊት ለኢትዮጵያ ወጣቶች ጭንቀቴ ለአፍሪካ በጠቅላላ ወጣቶች ጭንቀቱ ምንድነው? ይሄን ሀብት የራሳችን መሆኑን ህዝባችን ኮፒራይት አልፈረመም የራሳችን ቅርስ መሆኑን ትግል መጀመር አለብን። እንደውም አንዱ ሐሳቤ ይሄ ፊልም ሲታይ ኦሬዲ ያዘጋጀነው መግለጫ አለ ይሄንን ትግል ለማካሄድ በአፍሪካ ፊልም ሰሪዎች ለወደፊት ስለ ታሪካችሁ አሁን ለምሳሌ ኢትዮጵያው የጣሊያን ጦርነት ሊቢያ ሶማሊያ ኤርትራ ኢትዮጵያ ጣሊያንን ነው ኢንቮልቭ የሚያደርገው አይቻለ ፊልም አው እና ደግሞ ውጊያውም እነዚህ ይሄን ያህል አው አሁን ምለህ ሊቢያ ለጣሊያን ወታደሮቹ ነው መጥተው ምልህ የተነሱት ፎቶ እኛን ሲፈጁ አለ። ሶማሌ ያለ ደሞ ሶማሌ ከኢትዮጵያ ሳይድ ሲዋጋ አለ። ሱዳኖች በእንግሊዝ ጊዜ መጥተዋል። እነሱ ደሞ ከምልህ ኢትዮጵያው የመጨረሻው ላይ ነው ወዲያው አልመጡም ሊያልቅ ሲል ነው የመጡ ከእንግሊዞች እንጂ
كما جمرة وجنيهون لمساعي سنمار برم بالتمار نو ميهن بني تولد نو من ناقر يعني تولد سنمار انجلزوش نس عاوتون نو من الار وانيا هلو بتعم نمي على كسبن ني قندر بزوار بانيوش انت نهي غري مالي جلو نيال كرياتم انجلز نس عاوتان نلال انتولو بلا مكرياتم انجلزوش با اسحيل سلاسي اگزي ندگنا ايتوبيان يك انجزان لما عدرق يارغوت انتقل عناكم بزالا ايدنمو السؤال ما تشاتشو سير ينيا هلو تمرت بانجليزي ياندي هون بانجليز يا ماستمار تباب ديزاين عروت بمولي ينيا تولد نعم بانجليزي يانا برسي ناقري موتو مالت تشلال ميسون بيون يا بام بيون درغم بيون بانجليزي يانا يتفاجأ ني موتو لتل تشلال كريتو استساسا بانجليزي يانا او على لك ندوطا انجليزي شيماتو كسر كسر يتكتلوا باندي راسي ساقولوا له اه ندي اربعينيوچ بزو بوتا لا تتاكسواچوال انا فرنجي دو فرنجي متا او بلو بسانجا يالوت ندي اني اني اونتي نو مده يا ايتوبيا حزب ان اول ريجنز بي تقلاي غزاتو يادرغوت تغل بانديراچون እንግሊዞች በሰቀሉ ቁጥር አውረድ ይያሉ ስንት ተታክሰዋል ስንት ተውክስ ነበር ጅማ ላይ ነበር ጎንደር ላይ ነበር ደብረ ማርቆስ ላይ ነበር ፍጅቱ በጣም ይገርመኝ የኢትዮጵያ ስብራት ለኢትዮጵያ ስብራት ተጠያቂው ጣሊያን ነው አይነ ስሜት አለው አዲሱ ፊልም በዛ ተስማማል አልስማማ ምለኔ ዩሮፕ በጠቅላላ የኢትዮጵያ ነጻነት በጥብጧቸዋል ባህል ምክንያቱም ይሄ የቀኝ ግዛት አላማቸው ነው አየ ዩሮፕ የተገነባው በቀኝ ግዛት ሀብት መሆኑን ብዙ ጊዜ አናቀም ምን ይመስለናል ዩሮፒያኖች ሀብታሙ ነው የተወለዱ ይመስለናል በኤዥያና በአፍሪካ ህዝብ መሬትና ማዕደን ነው እስከዚህ ያደረሱት እስከ ጨረማ እስከ ጨረቃ የሚሄዱትና ለኔ ጣሊያን እንደውም ለምሳሌ ኢትዮጵያ ለመጀመሪያ ጊዜ የዓለም መንግስታት ሊግ ኦፍ ኔሽን ይያለ ለትጋባ ስትፈልግ እንግሊዝን የተቃወመቻት የረዳት እንደውም ጣሊያን ነው እንግሊዝ ጣሊያን ለከድሮ ጀምሮ አለነ ከአድዋው በፊት ኢትዮጵያ የኛ ዳቦናት ብለው አምነዋል ተነጋግረዋልም እና ምለ ተከፋፈሉ ጣሊያኖች ደግሞ እኔ ከማናንሳለሁ በሚል ነው የመጡ እንጂ እንግሊዞችና ፈረንሳዮች ኢትዮጵያን ኮሎናይዝ ለማድረግ የኢትዮጵያን የድሮ የነገስታት ህብረተሰቦች ውስጥ ገብተው ሰግስገው ከብተው ያስተምሩ የነበረና የሃይማኖት ያመጡ የነበረ በገዛ ቋንቋቸው ነው እና ጣሊያኖች ተስበድብደው ሌላ ካጣን እዚንገባለን ብለው ቢመጡም እንግሊዝም ብትሆን ኢትዮጵያን መልቀቅ ኬንያን ማጣት ነው ሱዳን ማጣት ነው ጋናን ማጣት ነው ከዚ በቃ ቼን ሪአክሽን ነው እና ይሄንን አናቀመኛ ችግራችን ምክንያቱም እንግሊዞች ሁልጊዜ እንደ ምልህ አባቴ ምን ይለይ ነበር በጣም እኔ ልጅ እና አሁን የገባኝ ይሄን ፊልም ስሰራ ነው ምን ይለይ ነበር እሱ እንግዲህ እነሱ ሲመጡ ገና በጎጃም አብረው ከአጼ ኃይለ ሥላሴ ጋር ሲመጡ የገባ ነው መቶ አለቃም የተሾመ በእንግሊዞች ነው እና ካርበኝነት ነው የገባ ወደዚህ ወደ አዲሱ ዩኒፎርም መቶ አለቃነት እና ምን ይል ነበር ጣሊያን እናቀዋለን አለ ጣሊያንን ሲናደድም እዛው ነው ትኩስም ሲሆን ሲቀዘቅዝም እንግሊዝ ግን ልቡን ከዚህ ጀምረህ ብትቆፍረው የእንግሊዝን ልብ አታገኝም ይል ነበር ሲአባቴ ሲያወራ የገባኝ ግርማነታቸው እንደሊጠልፉ እንደሞከሩ ታይተዋል አዎ በጣም ይገርማል መጨረሻው ፓርት ላይ እና ያ የተደረገው ትግል ብዙ አንማረም እንደውም አስተማሪዎቻችን ሆነው መጡ አንድኛው አሁን ለምሳሌ ብዙዎቻችን በጠይቀን ስላድዋ ምናስበው በአመት አንድ ቀን ነው ፕሮፌሰር ኃይሌ ስላድዋ ምን ያህል ያስባል ማለት አሁን ለምሳሌ አድዋ ፊልም ሰራ እንደገና ደግሞ የኢትዮጵያን ታሪክ ተቆፍራል በዚህ ፊልም ላይ ነው የገባኝ በልጅነት አስተዳደግ ላይ አባቱን መጻፉን ይያዙርክ ተሸጥ ነበር አዎ ምናልባት ከዛን ጊዜ ጀምሮ ውስጥ የነበረ ነው ሊባል ይችላል ተቀብሮ የቆይ አየህ እኮ ነው እንትን ምናስታውሰው አንዳንዱ
أي مثلاً نمنجي نات أبات آيات بفلق أو كان لان سمان شلالن جن النسو إيهنن دقاقمو كامت طبه تقابرو أي كويال إن أنت عن داينت شكر ست درس يهوت وتت ميونه مار ميونه السنو لاني أمريكا سمت تفتشاني متاوت مالتي ملتي بعينتي أمريكا يتلو أباتي راسو كغمبار ولا أمريكا نبر ميلين إن يا أمريكان بيسكوروش ماتو يا أمريكا تماري هون كوين أمريكا تمروي ماتو تي كبرالو زالم لاي سواجيك نو زي ماتتشي يه يا أفريكان أمريكان وچو تغلبة تلي يراسي ننن داي يادر رغي مكنياتو بزو هزووش سي كوروي اللو بنيا تاريك ملا هدواو بچا سايون يا سرازتاي ماتو سلاسة مستوت أورنت بفرنج يا أفريقيا أمريكانو تشون أي تحال بس هوف دمو نالانغستن هيوزمي بالو تلو تناشي إثيوبيا رايز يالو بوي تري صفو نبر الناهين هو لو سايند أعرف أشل لك هاي لين يانا تلالو إندا زا بفادو غرو يهدا لك للا حزبناو يميل تمرتي باتان النا كذا يا باتي تمرت يجنا فلا يجنا فلا اليوم برم مكوفر جمركو يا باتين ستوتا راسوم يتو مصحف بزو مصحف صفوال بزو صفو يالتاتمال سغولو كهتي غار يسبسبن يا كماچن تبلنا لماسادس ويم لماساتم تغل لاين يالن نو هي فيلم نو بزو غزي يفجبني انجي يا باتي ستوتا لاني تلق نو ازي فيلم لا يا باتك عالم علوبت عالم اه تياتري صف نبر انترفيو ارغاچو اه سايموت انددل هونو انت انت انغاغركوتنا بزو علني خلاص گباوت فيلمو لاي گن ي مله بزيما يتمسرت تياتري صف اند نبر ساي امريكا متچه نو تقمون يايهوت انجي ايتوبيا هوني مله مانم وطت يتماري خالا قر بلو نو ميجمر ايتوبيا ان سياورا ادا ساهو هي خالاقر حزب አይደለም የዓለም ህዝብ የሚያቀው ስለ ምለ ኢትዮጵያ ሆመር ስታነብ ታገኛለህ ምን ትላለህ እና አርስቶትል ሁሉ ዘይደው ነው የተማሩ ያለ ማት መጽሐፍ አለ እዚ ስታየው እና ለካ ከዚች ቦታ ነው የመጣሁት እቺን እንደ ባዶ ገር ኢትዮጵያን ንቄ ይያልክ ግን የሰውነትህ የኔ ምለ የሲኒማ ሰሪነት መሆን ያፈራቸው ملي فيلم بفيلم سرايا فراچو سوچ كله يميماتوت ايثيوبيا يهوني تمغبي بادكوبت حابت نو امريكا اگرم فيلم سسرا ايثيوبياي نين زم يا امريكا هوني فيلم مال سرام كوچن يمطاو ياچن منصر التوم سلازي ملي لاني هيوته نو እንግዲህ ምናልባት ተመልካቾች አዲሱ የፕሮፌሰር አይሌ ፊልም 30 ከ30 አመት በላይ ነው የፈጀው አዎ እንደውም ወጣት ሆነ ነው ፊልሙ የሚጀምረው አንተ ራስህ አለህበት አዎ ሄደህ ጣሊያን ጦርነቱ የታወጀበት አደባባይ ላይ ቆመ ሁሉ ይታያል አዎ ከዛን ጊዜ ጀምሮ ያባተን ዶክመንታሪ ከተ አሉ የተባሉት የታሪክ ተመራማሪዎችን እዛ ውስጥ አካተ ረጅም ጊዜ የፈጀ ስራ ነውና ከድካም አንጻር መጀመሪያ ማሰቡ ራስ አይደክምም ነበር አይደክምም ለምትል ሳታስበው ነው ገብተ ዝሸለቆ ውስጥ መውጣት የሚያቀተ እና ለኔ አሁን ለምሳሌ አየ የለጋሃሩ አንበሳ ሮም መወሰዱን ምለ በእውነት ፊልም መነሳቱን አላቅ እና በየ ሙዚየሙ አርካይቭ ይሄድኩ ሳገኘው ምለ ፊልሜ ማልቅ ነገር ሆኖ ነው እና አንዱን ስታገኘው አለሳሌ አምባሳውን መውሰዳቸው ከኢትዮጵያ እንደ ይሄ ኢጣሊያን ጦርነት የሰው የመፍጀት የዳቦ ብቻ አይደለም የኢትዮጵያን ታሪክ ለማጥፋትም ነው ሚለው ለዚህ ነው አርስቱ ጥቁር አምባሳ የሮም ወይም የሮማ ተኩላ የሚለው ግጥም ላይ ምናምንም ላይ ነበር ድሮ ግን የታየኝ አምባሳውን ወስደው ተኩላውን አመጣው ተከሉ ኢትዮጵያ ይሄ እንግዲህ የታሪክ ጦርነት ነው አክሱሙን ወስደው አለ አይደለም
روم محل لاي تكلو كولوسيوم وغون لاي تكلو تال انا يهي ايتيوبيا يكين غزات النت بتشا سايحون تاريخوان يماطفات ييوروبيانوچ تلك تغل اندا نبره ني يغباني فيلمو لاي በጣም ይገርመኝ እንግዲህ ከመጀመሪያው ጀምሮ ጦርነቱ ሲጠነሰስ ከዛ በኋላ ራሱ ጦርነቱ ላይ ሆኖ ካሜራ ገብቶ በእኛም በኩል ሲዋጉ በጣሊያን በኩል ሲዋጉ እንዲህ አይነት ነገሮችን ማግኘትስ ይሳካልኛል ብለህ እንዴት አሰብክ? ምክንያቱም የታሪክ ተመራማሪዎቹ የሚናገሩት ነገር ስዕል ማልበስ አልከበደ። ወል ከባድ ነው ግን ይሄን ያህል ጊዜ መፈጀው አየህ? እነዚህ ስዕሎች አሁን ለምሳሌ ጣሊያኖች ብዙ ነው ያስቸገሩኝ። የቀረጹትን ሀብት ለምሳሌ አድዋ ቬነስ ሲታይ እዛ ነው የተከፈተው ሲተመረቀው ለምን አረዳችሁትም ተብለው በጋዜጠኞች ተጠይቀዋል አርካይቮች። ከዛ እንደዚሁ በሌላ ፊልም እንትን ፌስቲቫል ውስጥ እንደገና ለኃይሌ ስጡት ይሄን ፉቴጅ ተብለዋል። የኮሎኒያሊዝም ወይም ፋሽስቶች ያነሱትን ፊልሞች ለኃይሌ አስረክቡ ብለው ቮት አድርገዋል ብዙ ቦታ ላይ እና ይጽፉልኛል ደብዳቤ እንወረዳሃለን ሁለተኛው ፊልም ሲነሳ እና ፖለቲካቸው በተለወጠ ቁጥር ፋሽስት በመጣ ቁጥር በርሎስኮኒ ሲመጣ ለምሳሌ አሁን ሰውየው ኃይሌ ተወንኛ አሁን የፋሽስቶች ቢሮክራሲ በስተዋል አለኝ አንዱ እዛ እንትኑ ሉቼ የሚባለው ማጋዚን ውስጥ ስማልኩት እኔ በርሎስኮኒ ጋር አልሄድኩም አንተ ፋሽስት አይደለህ ሙህር ነህ ካንተ ነው የመጣው ስለው ደነገጠ እና ምንድነው ለለ የፈለኩት ኢቭን የዘመኑ ኢጣሊያኖች እያወቁ እንደማውቅ ለለም ያስቸግሩሃል ብዙ ጊዜ የፈጀብኝ ኢጣሊያኖችን የጣሊያኖቹን ቁርጥ ሐሳብ ለማግኘት ነው። ፊልሙ ላይ መጨረሻ ላይ ፊልሙን ሳየው እንግዲህ ወደ 6 ሰዓት ይፈጃልና የተሰማኝ ስሜት አንደኛ ኢትዮጵያ ተካሰች ተብሎ አይታሰብም ከደረሰባት ጉዳት አንጻር። ሁለተኛ በጣም ፊልሙን ያየሁት የገባኝ ነገር ፊልሙ አጠቃላይ ሲደመደም ኢትዮጵያውያን በጣሊያን ምን ያህል እንደተበደሉ በመርዝ ጭራሽ ጋዝ ሁሉ የደረሰባቸው አደጋ በናዚ ጊዜ ጉዳት ያደረሱ የጦር ሰዎች የጦር ከጦርነቱ ጋር ተያይዘው ጀነራል ቅጣት አግኝተዋል ተቀጥተዋል ፍርድ ቤት ቆመዋል። ኢትዮጵያን ግን የበደሉት ምንም አልሆኑምና ብሉ የሚያሳይ ነው። እንደ አዲስ ክስ የሚቀሰቀስ ይመስልሃል? አደ ይሁ እንደገና ወደ አባቴ ነው መወስድ። አባቴ ሁልጊዜ የሁለተኛው ዓለም ጦርነት ሂትለር ፖላንድ ኦስትሪያ ሲገባ እንላለን ይሄ የፈረንጆች ታሪክ ነው። እንግሊዞች ኢትዮጵያ የመጡት በ1940 ነው። ግን እንግሊዞች ነፃ ወጡን ብለን የአምስት አመቱን የኢትዮጵያ ህዝብ አርበኝነት ሁሉ ለእንግሊዝ ነው እናሸክም አንደኛ። ሁለተኛ ደግሞ አባቴ ምን ይላል? አይ የተጀመረ ኢትዮጵያ ነው ይላል። አርበኞች እኮ ግራኔ ገባቸው ይሄ ምን በጻያ ስላሴ ፖለቲካ አካሄድ የነበረባቸው ትግል ሌላ ጥያቄ ነው። ከእንግሊዞች ጋር የሚያደርጉት ምልክ ገባ ወጣ ያለው ብዙ ነገር ያለበት ነው እና በቀላሉ ልገልጸው አልፈልግም። ግን አጼ ኃይለ ሥላሴና እንግሊዞች ትልቅ እንትን ውስጥ የማይሆን ነገር ውስጥ ገብተዋል እና አጼ ኃይለ ሥላሴና እንግሊዞች በጎጃም በሱዳን ሲመጡ ይሄ ኦሬዲ ሲታገል የነበረው ባዶ እግሩ ኢትዮጵያዊ ጣሊያኖች እግር እንዳይሰዱ የታገለ ህዝብ ነው እንጂ የመጀመሪያው ሽሬ ብትል ተከዜ ብትል ተምቤን ብትል ማይጨው ብትል አምባራዶን ብትል ውጊያ የሆነው የመጀመሪያው ያድዋ አይነት መስሎን ነው። ትልቅ ስተት ነው የሆነው። ግን በባዶ ግሩ ይሄ የደፈጣ ጦርነት የጀመረው ኢትዮጵያዊ
يملي يا طاليانن سر اندايسد يما درغ ترغلاچو በጣም አቀለን ነው مناየው አርበኞች እንላለን ግን ገባ ብለን አናየውም ኢትዮጵያ ሊግ ኦፍ ኔሽን ላይ ሁሉ ለክርክሩ ዋናው እግር አልሰደዱም ነው እንግዲህ ሰደናል ቀኝ ግዛታችን ሆኗል አፕሩቭ አርጓሉ እንግሊዞች አፕሩቭ አረጉ እና የምልህ ምንድነው ይሄን ያመጣው በመክንያት ለአባቴ የሁለተኛው ዓለም ጦርነት የጀመረው ኢትዮጵያ ነው ጀነሳይድ የተፈጸመው ኢትዮጵያ ነው የመጀመረው አይታል ያ ሁሉ በካሜራ የታየ ሚሊየንስ የሚበልጡ ኢትዮጵያኖች ጦርነቱ ሂደው የተመለሱትን ይቆጥር የለም ምክንያት ዝም ብነናኛ ፈረንጆች ይሄን ያህል ሞተ ይላሉ እኛ ግን አባቴም ሲያወራ እንደ ጎርፍ ተንዶ ነው ሄደ ነው የሚለው አሁን ለምሳሌ ምልህ ማይጨው ብትል ግርማይንታቸው የዘመቱበት መጨረሻ ላይ ግን ነተከዘን የራስ ምሩን ያየህ እንደሆነ የተምቤኑን የራስ ካሳ ራስዩምን ጦርነት ያየህ እንደሆነ ከገቡ በኋላ መርዝ በመርዝ ባሉት ህዝቡ አልተቻለም ኢትዮጵያኖች አልተቻሉም ሲባል በመርዝ የጀመሩት እና ያ ሁሉ ሰው አልቆ ይሄን ያህል ካሳ ምናምን ካሳውን ተው ፍርድ ቤት የቀረቡ ጣሊያኖች በኢትዮጵያ ምክንያት አንድ ጣሊያን ፍርድ ቤት አልቀረበም ይሄም የሆነው በእንግሊዞች ተንኮል ነው ኢትዮጵያ ዩናይትድ ኔሽንስ ሲፈጠር እያዘጋጀች ነበር የወር ክራይም የመድፎ የወደቁትን የመርዝ ቦምቦች ሁሉ ያዘጋጁ እና እንግሊዝ ኢትዮጵያት ገባም ኦብጀክቲቭ አይደለችም ብለው ከለከሉ ጣሊያን ያ ሁሉ ጀርመን በዎር ክራይምስ ፍርድ ቤት ቀርቦ ሲንጠለጠል ሲገደል ሲታሰር በኢትዮጵያ ምክንያት አንድ ጣሊያን አልተገደል ፍርድ ቤት እንኳን አልቀረበም ለአንድ ደቂቃ ግራሲያንን አመጡ ወዲም ለፎቶ ነገር በደም ተደስቶ ነው የሞተ እስኪ ሞት ድረስ ምንም አልተጠያቂም ይሄ በጣም በፍጹም አይ ምን ነው መሰለህ እኛ አንዳንዴ ምን ረሳው አፍሪካዊነታችን ረሳ የአፍሪካን ህዝብ ዩሮፕ እንደ ምልህ መድምዶ ህዝቡን ከዚምባብዌ ሳውዝ አፍሪካ እስከ ጋምቢያ እስከ ሴኔጋል እስከ ምልህ አይቨሪ ኮስት እስከ አርጎ ቁጥር የለውም የኛ አእምሮ ፈረንጅ አምላኩ አለበት የትየም የመጣው ከዚህ ጦርነት በኋላ ነው እንጂ ኢትዮጵያኖች በጣም የሚገርሙ ህዝቦች ናቸው በጠቅላላ ኢትዮጵያ ስል ደግሞ ሪጂናሊ ይሄን ሳልል በጠቅላላ አዎ እንደውም በጠቅላላ የሚለው ላይ ፊልሙ ላይ ሳይ ልክ ጣሊያን መጣ ሲባል ንጉሱ ታገሱ ቆይ ወደ ጦርነት አንግባ ሲሉ የደረሰባቸውን በደል ያሳያል አጠገባቸው ካሜራማን አለ እያንዳንዱ ነገር ነው የሚቀደው በጣም ይገርመኝ እሱ ነው ሌላው በጣም የደነቀኝ ሁሉም ነው ኢትዮጵያን ለማዳን የመጣው የኢትዮጵያ ህዝብ ግን ደግሞ አሁን ስታይ ያኔ እንደዛ አንድ ሆነው ሞተው የሰጡንን ሀገር እኛ እንዴት ነው የተረከብነው እንደ ፊልም ሳሪ ሁለቱን ስታይ ምን ይሰማል ያይምሮ ደህንነት አላሁ አሁን ያለው ታሪክ እኮ የሚሰሩ ህዝቦች ግማሽ ቂጣ እየበሉ ነው ታሪክ የሚሰሩ ይሄ ዝም ብለው ጥሬ ስጋና ክትፎ ሲነፋውሎ ምን የራሱን ጥቅም የሚያይ ህዝብ ታሪክ አይሰራም እኛ ታሪክ ለታሪክ እንትን ፈርቲላይዘር ነው ምን ሆነ እኛ ፈርቲላይዘር ነን ታሪክ ሰሪዎች ገና ይመጣሉ ይሄ አየ ግፋፎውን አይተህ አትገምት የኢትዮጵያን ህዝብ ስታይ አላ ከሁሉ ሪጅን አርበኞች አንደኛ ምን አለ መሰለ ከሁሉም ነው አርበኞች የመጡ ከሁሉም ብሄር አንደኛ እና ይሄ እንዲዘርነኝ የለለው ትግል ነው ከሁሉም ዘር ደግሞ ባንዳ ነበር አላለም በሃይማኖት በዘር መጀመሪያውን ትግል ያደረጉብን ጣሊያኖች ናቸው ለኔ ያሁን እኛን አይቼ ኢትዮጵያ እኔ ለዚህ ነው ስለ ዳይኖሶር ኢትዮጵያኖች ፊልም ሰራ ለኔ እነሱ ሌላ ናቸው በባዶ ግሩ እንት ሾህ የወጋው ደሞዝ የለለው ያገር ተዋጊና ይሄ
ملي يكتفوك في يات أتا يمياوراو عند الأيهد ملاني إثيوبيا هول جزي handful of Ethiopians ناتشو تاريخوان ميسارو اللات إنجي غرغرو على غرغرو بزو يراسو انترست اللو غنزب ميود دال مريض ميود دال الناسو علامة تتقود اللم ياهونو مياس عزنو اندوف زراش يهنن زملن برس برس سنادرغو بيه هاغوراچين يمتوتن سوچ نو منسادو لاني عالم سالي كغوندر هنيه نو اربعينت ماقو كغوندر نو يتماركو نو نغرسو لوكيسي بكسيلو ليلا وريدو يو نو ان بقلو ويان ستاي او بيه ريجنو يهاينت سوچ يالو you know and now let me say tamben no tilqo tornet 10 wor 10 shi italianoch allequbet yezara yedressulu uneta za gar yetayaze no na ya tornet the longest no ya tsahel selase demo maychaw yehdwat ye 3 sa'at tornet nat na ihen enkuan ahon let me say maychaw tornet sinil rasu lik adello تمبين عصر ورك هنا أمبارادو مواناو يتور منيستر دجاج مولوغيتا ينتنيالو بات يزمتو بات راسمرو يزمتو بات مور رجم جزي يفجت ورنتنو جن يمايش او تورنت سنلو اني نقوسو مكاوامي عدلم جن يسو ساعة تورنت مارا جيتو بيان تورنت لكا عدلم مايش او مالت ويم يتاليان يتو بيان تورنت ونلو الشالنا لنجي مايش او راسو ندات ماري ارغال امبليكيشنون ملي فيلمو لاي ندايهو يامبالاغي تورنت عال يشري عال يتكزي عال يتمبن عال يا ادو عال يا مقلي يا اكسوم عال ايهولو ملي زملو اندوا طالانوش زملو عال غبو ما باشوچ ايلني يوم دومو ودو حالا تملسو يتبالو منالبا تاريخ لاي بروفيسور هايلي بزغي جاچقاچقال مياسماما ነገር ብዙ ጊዜ አይሰማ ከዛ አንጻር ያረከው ጥንቃቄ እስከምን ድረስ ነው ምክንያቱም የተለያየ ታሪክ ጻፊዎች አሉ በአንድ ጉዳይ ላይ የተለያየ ሐሳብ ያነሱ ይችላሉ አንተ ይሄንን ከመምረጥ አንጻር ያረከው ጥንቃቄ እስከምን ድረስ ነው እኔም መሰል እንደሱ ከፈራህማ ስላምንም ታሪክ መናገር አትችልም ባጠናው መሰረት መሰለፍ ነው ስህተት ከደገኘ መቀበል ነው በፋክት ከሄድነ እኔ ለራሴ መታረም ፈልጋለሁ ሁለተኛው ሶስተኛው ፊልም የሚሰራ ኢትዮጵያ ወጣት እንዲሰለፍ ፈልጋለሁ ሙሁር የሚባል ታሪክ ውስጥ ገብቶ ይሄን ሁሉ መጻፍ ከጀርመን ከፈረንሳይ ከአሜሪካ ከኢትዮጵያ ከምን ያለውን ስታመጣው ማአት ማአት ይሄ ፊልሙን ለመስራት ይሄ ስዕል እንኳን አንድ ስዕል ለማግኘት ስንት ፍሊ ማርኬት ዩሮፕ ባቡር ላይ የተኛ አገኘሁት ነው 30 አመት እኮ ዝም ብሎ አይደለም አው ፊልሙን ስትጀምረው እንደው ማንተራስ ትታያለ ወጣት ሆነ ያ ጸጉሩ ሁሉ ብት አው ያረጀሁት እዚህ ውስጥ ነው you know በጣም የገረመኝ ደሞ ሌላ ብዙ ጊዜ አንተ ካሁን በፊት ቃለ መጠይቅ ሳደርግልህ ቆርጦ መለጠፍ ነው የሚያስደስተኝ የዘመኑ ዲጂታል የኮምፒውተር ላይ ኤዲቲንግ አይመቸኝም ብለ ነበር አሁን ለዘመኑ የዲጂታል ሲስተም እጅ ሰጠህ ማለት ነው እጅበስታት ሳይሆን አሁንም ቅድም መተብ ይሆን አሁንም ልክ እንደ ፊልም ነው መቆርጥኔ በድሮ አዎ በዲጂታል ይሄ 0 ነኝ በታይፒንግ እንዲ ምክንያቱም ኮምፒውተር ነው እሱ እኔ በኮምፒውተር አላስብም ማስበው ይሄን አሁን ይሄ ሶፍትዌር አቨድ ሚሉት ከሲኒማ አዶፕትድ ይሆነ ነው እና በሁለት ጣቶች ኢንሺንግ አሎንግ አረጋለሁ ስለዚህ ለኔ ተስማምቶኛል ምርጫዬ ስቲል ፊልም ነው አሁን ያየው በሙሉ ከፊልም የመጣ ነው እዛ ላይ አልቆ ዜናው ሁሉ ከፊልም የመጣ ነው ትራንስ ዲጂታይዝድ ሆኖ ነው እኔ ያነሳሁት ኢትዮጵያ መታየው ጣሊያን ሀገር ያነሳሁት በሙሉ በሱፐር 16 ካሜራ በፊልም የተነሳ ነው እና አየ እንትኑ ይሄ ዲጂታሊ አላስብም የኔ ፊልም ስራ አናሎግ ነው ዲጂታልም ስጠቀም pace rhythm structure ምለው ነገር አለ እንግዲህ እድሜን ግማሽ ልትለው ይችላል ልብ ውስጥ ያለውን ነገር ነው የሰራው የገንዘቡ ይቀር
ምክንያቱም ሳየው አድዋ ድረስ ሄደ በጣሊያን ጊዜ ጣሊያን መጥቶ የወለዳቸውን ኢትዮጵያና ኢጣሊያን የተዳቀሉ ወይም ደግሞ ክልስ እንትኖች ሁሉ ኢንተርቪው ያርጋል ለቅሶ ሁሉ ሲሞቱ ቀርጻሃል በጣም ብዙ ነገርህን ይወሰደ ይመስለኛል እና ምክንያቱም ትንሽዬ ነገር እንኳን ለመግዛት 40 ሺህ ዶላር ድረስ ከፍላል አጠቃላይ ምን ያህል በጀት ወጣበት ይባላል ይሄ ውድ ነው የምልህ ምን ችግሩን መሰለ አሁን ለምሳሌ ሳንኮፋን ሰራ የኢትዮጵያዊ ጥያቄ አይደለም አድዋን ሰራ የኢትዮጵያዊ ጥያቄ ነው ፋንደመንታሊ ኦልዶ ብዙ የአፍሪካን አሜሪካኖች ይወዱታል ፊልሙን ሲያዩት ብዙ ገንዘብ የከሰርኩት አድዋ ላይ ነው አይታወቅም ግን ሆኖም የቴሌቪዥን ተባባሪዎች ጀርመንና ጀርመን በተለይ ነበረበት ይሄኛው ላይ ግን ብዙ የሚተባበሩ አላገኘሁም ለምን አንደኛ እምልህ ጣሊያኖች ነበሩ አብረን እንሰራለን ያሉኝ ፈሩት ሲፈሩት የሚፈሩበትም ይገባኛል ምክንያቱም እነሱ የሚኖሩት መንገድ ሰራን ሆስፒታል ሰራን ትምህርት ቤት ሰራን እቺን ዜማ ሲያዜሙ እኔ እንኳን እጄ ኢንተርቪው ላረጋቸው ብፈልግ ማይመቹኝ የሚያወሩት ዋዜማ ይሄ ዝም ብሎ ጅል ሰው ይዞት እና እኔም ፈልገው ደግሞ ይሄ የኢትዮጵያ በኢትዮጵያ አንቃር የሚነገር ስቶሪ ኢትዮጵያኖች በሆኑ ለዚህ ነው አሁን ለምሳሌ ጣይዛን ስሰራ ካሜራውን አዙሬ ቅዳሜና እሁድ አርበኞች ያደንኩ ነው እነዚህ መታያቸው የሞቱ ያለቁ ነው እንግዲህ ያገኘኋቸው አንዳንዶቹን እነዚህን አርበኞች ኢንተርቪው አረኩ ምን ያህል ሰው በህይወት አለ ኢንተርቪው ካረኩ አሞተዋል በሙሉ አልቀዋል እኔ ገና አሁን እንግዲህ የዛሬ 20 አመት 25 አመት የተነሱ ናቸው ብዙዎች አልቀዋል ወዳው ነበር የሚያልቁ ምን እየፈለኩ ያገኘው ባርበኞች እንትን እስከ አሰላ ድረስ ይጃሉ ፍለጋ አርበኞች እና አይ ቲንክ እኔ የሚመስለኝ መሰለ እኔ እስኪሳካልኝ ስጠብቅ አለቁ ሰዓት ይበለዋል ይሄን ለም ያለ ማህደር ነው እነዚህ ሰዎች ደሞ የኛ ደስ እንምላ አንዱ ጠቅሞ ምንድነው እዛ የተዋጉ ናቸው ጃጌማ ከሎ ዝም ለው እንትን አይደሉም እዛ የነበሩ ናቸው የተመዘገቡ ናቸው ዝም ለው ብድግ ብለው አርበኛ ነኝ ይሉ አይደሉም እና እነሱን ማግኘቱ ለኔ ትልቅ አደን ነበረ ጣሊያን ሀገር ሂጀ ማንሳቱ ምናምኑ እኔ የፈለኩት የነሱንም ያነሱትን ፊልም እንትኑን ፋሽስቶች አነሱትን እንዴት አድርጌ ነው ለእኔ ትረካ ሚመቸኝ የሚል ግልበጣ መግባት አለብኝ አሁን ያየው ሳቀናብረው ፋሽስት እንዳነሳው አቃለሁ አሁን ለምሳሌ ላሳይ ይችላል ራሻኖች ያነሱት ሞር በክብር ነው የሚያነሱ ኢትዮጵያውያኖች እንግሊዝ ጀርመን ጣሊያን አሜሪካ ግን ሳቬጆች ብሎ ነው የሚያነሱት ካሜራው ራሱ አንግሊንግ ምን ፖይንት ኦፍ ቪው ምናምኑ የኮሎኒያሊስት ፖይንት ኦፍ ቪው ነው አሁን ያን ሃርሞናይዝ ማድረግ አለብኝ ዝም ያልጠቀምም ዝም የቆርጫ አልከትም ማን እንዳነሳው ከየት መነጸር እንደሆነ ከምን ጋር ነው የማያይዘው ደግሞ እንትኑ ጥቅሙ ምንድነው ሲኒማ ላይ ይሄኛው አንዷ ተለላ ስዕል እዚህ ተለላ ስዕል ጋር ሳጋጫት ይሄን ያሰብኩ ነው ማን ያነሳው ምን ይያለ ነው እና የራሴን የኢትዮጵያዊ ፖይንት ኦፍ ቪው ለማምጣት የፋሽስቱን ለንስ አፈሙዙን ለአዙረ እነሱ መምታት አለብህ ይሄን የሚፈልግ ፈረንጅ የለም ስለዚህ አብረን ተባብረን ስራሚል ስለዚህ እኔ ብቻ ነኝ አዎ እኔ ብቻ ነኝ አንዳንድ አበሾች አንዳንድ ፍራንክ የላኩልኛሉ የተወሰኑ ግን የኛ ህዝብ ራሱ ምልህ ዘረኝ በዘረኝነት ምልህ እግር ብረት ያለ ህዝብ እኔ አሁን ልሰራ ምፈልገው እንደ ብድ ነው የሚያኝ እንጂ ይረዳኛል ብያልነሳም ስለዚህ አፌንም አላበላሽም ምልህ ይሄ የታወቀ ነው ብዙ ጊዜ ያናምነህ ከሄድክ ህብረተሰብ ማንበብ አትችልም ማለት ነው ካነበብከው በዚህ ጊዜ
ጊዜ ከማጥፋት ይረዳኛል አካል ያለ ገንዘብ ቆአለው ምናምን ይባላል እኔ ግን ካለው ይፈልጋይ ነበር ብዬ ነው ማይ ስለዚህ ይሄ የራሴ ከቤተሰቦቼ ጋር ምል ቆርጬ እስተማስተማር አቆም ያለው ይሄን ፊልም ለመጨረስ ግን ለአባቴ ባዮ ሲሄድ ባዮ ይያለበት ዓለም ይሄን ሰራው አት ሊስት ማለት መታረቂያ ፊልም ነው ለኔ ካባቴ ጋራ ክራይቱም ራሴ የእንግሊዝ ተማሪ የህንድ ተማሪ ህንድ የእንግሊዝ ኮሎኒያሊስት አስተማሪዎች ናቸው እኔ አስተማሪዎች የመጀመሪያ ከዛ አሜሪካኖች እና ግልብጥጡን ታቃለህ ሳባቴ ትልቅ ችግር ነበረበት በጣም ይገረመኝ አጠቃላይ ፊልሙን አየሁት የፕሮፌሰር ኃይሌ ትርፍ ምንድነው ሊሆን የሚችለው አንደኛ የ6 ሰዓት ፊልም ነው በሲኒማ ቤት አይታይም ሁለተኛ ኔትፍሊክስ የሚባል መተግበሪያ አለ ሱላይ እንኳን ይፈልግ ቢባል ነጮቹን እንግሊዝን ፈረንሳይን ጣሊያንን ሚወቅስ ለኢትዮጵያ ካሳ መክፈል አለበት አልታዩም አልተጠየቁም የሚል ሐሳብ ያለው ፊልም ነው ይሄን ፊልም ተመልካች ጋር የምታደርሰው እንዴት ነው ምን አሁን ሁለተኛው ትግል እሱ ነው አሁን የተነጋገርኩ ነው አንዳንድ ነገሮች የተነጋገርኩ ነው ግን መሰለ እኔም ፈልገው እያንዳንዱ ማህደር ታይቶ የሐሳብ መለዋወጥ እንዲኖር አንዱ ታይቶ ሁለተኛው ማህደር ደግሞ ወይም ገጽ ታይቶ እንደዚሁ የህብረተሰብ ንግግር ትብታይ ማረግ አዎ ኢቭን ዓለም ራሱ ማወቅ ያለበት እኔ አሁን ለምሳሌ አሜሪካኖች አንዳንድ ብለዋል ፕሮፌሰሮች መጥተው እኔው ሚሉኝ አሉ በጣም የሚንገበገው ጣሊያኖች አንዱን ፓርት አሳዩ የመጀመሪያውን ፓርት ቶሪኖ ታየ ለቅሶ ወለቅሶ ነው የሆኑት ታሪካችን እኛ ራሳችን የሚነገረንን ነገር ሁሉ ነው የገለባበጥከው ነው የሚሉት እና ለእኔ ዝግጁ የሆነ ሰው ቢያየው ነው በጉልበት አሁን ኢትዮጵያኖች ያዩታል ብዬ በምልህልሜና እንትን እንቅልፌን አላቆምም የኛ ህዝብ ካበደ ባለዛር ከሆነ ምሩን እሱን እስኪያገኝ እኔ ጊዜን አላበላሽም ምሱን ሲያገኝ ደግሞ አረ ይሄ ፊልም ተሰርቶ ነበር መቼ 100 ዓመት አዎ ይላል እና አየም መሰለ ለኔ በሰላም ነው ያለሁት ህዝብ ከኢትዮጵያ ህዝብ ኤክስፔክት ማረገው ምንድነው መቶ ካየ በደስታ ነው ግን ያይልኛል ብዬማ ባስብ ይሄን አልሰራም 5-6 ቆንጆዎች ወንዶች ሰብስቤ የተለመደው አንቺ የት ሄድሽ መጣሽ እንደ በፍቅሬ እኮ ስጠብቅሽ ምናምን ለልል ይችላል ነው ሪሊ ይሄን ሁሉ ልሰራ ይችላል ግን ለኔ ራሱ መንፈሴ የሚፈልገው ፊልም ነው መጥቼ ስሰራ ጧት ስገባ ባትሬን ላወራ አልችልም ሌላ ሌቭል ገባለሁ አዎ ዘንዶ ነው መሆነው እዚህ ገብቼ ለምን ያልክ እንደሆነ እነዚህ ኢትዮጵያኖች ፊልም ላይ ሳያቸው አሁን አንድ ያራስ ገባሁት አለ አንድ ገበሬ ነው አዋጅ ሲነገር ሰምቶ በራሻ ካሜራ የተቀረጸ ነው አው ወደ አዋጁ ጠበንጃው እንዲይዞ ይራመዳል በገበያው መሃል ሚገርም አካሄድ ነው ለኔ ስካውን አላገኘሁበትም የት እንደማገባው እና ምን ማለቴ ነው ያ ኢትዮጵያ እኔ ፈረንጅ አምላኩ ሁኝ ያደኩ ይሄ ኢትዮጵያ አላለም መሬት ሚጀምር ከራሱ ዓለም ሚጀምር ከራሱ መነጸሩ አስተሳሰቡ ያልተረገጠ የፈረንጅ አምላክነት የለለበት እንዴት ያለ ነጻ ሰው ነው ያ ሰው ፊልሙ ላይ ገባኝ ኢጣሊያንን ለማባረር ሁሉም ሰው ደሙን ሰጠ ህይወቱን ሰጠ ብሔሩን ሳያስብ ሃይማኖቱን ሳያስብ ሙስሊም ክርስቲያኑ ሁሉም እንደሞታ ያሳያል በኋላ ግን ጃንሆይ ከመጡ በኋላ እነዛ ሰዎች ተጥለውም ያሳያል ይሄ ፊልም አዎ አሁን ለምሳሌ ምልህ ያርበኞች መጎዳት እንደ ትልቅ ኃጢያት ነው ማየው ነው እዚ ላይ በጻሕል ስላሴ ጊዜ በነበረው ሁኔታ አርበኞች በደንብ አልተያዙ የተወሰኑ ተይዘዋል የተወሰኑ በመቾት ኖረዋል ማለት ይቻላል ግን በጠቅላላ አርበኛ ከሁሉም ሳይድ አንዱ ኦሮሞ ሰው እየሰምታቸዋል ከሁሉ ሪጅን
ያልተበደ አርበኛ እስቲ ቁጠርልኝ ይሏል ንገረኝ እስቲ ይሏል ስለዚህ ብዙ አርበኞች መጨረሻቸው በጣም ኢትዮጵያ ላረጉላት ውለታ ያለ ደሞዝ ያለ ምን ዝም ብሎ ቤቱን ጥሎ ልጆቹን ሚስቱን ጥሎ ሄደን አርበኛ በደንብ እኔ ሳቃቸው ደብረ ማርቆስ ይጃይቻለሁ በላይ ዘለቀ ጋር ምን ማጥ የተጋደሉ ከልጅነታቸው የገቡ ገና ሰምተዋል አንዱ ኮዳ ተሸካሚ ሁኜ ነው የገባሁ እና ኢትዮጵያ እዚህ ላይ ይህ ችግሩ ምንድን ነው እነሱ ደግሞ ይሰጠናል ብለው አይደለም የተሰለፉ ይሄ ነው ለእኔ ደግሞ ሁሉም አይደለም እዚህ ላይ እኔ እውነቴን ነው የምልህ ሰይፈ ሃንድፉል ኦፍ ኢትዮጵያንስ ከሁሉም ሪጅን አያንዳንዱ እኮ አሁን የቫንዳም ልጅ በጉራ እኔ እኮ የአርበኛ ልጅ ነኝ ሊል ይችላል አርበኞች አለ አይደለም ለሀገሬ ምን ሲባል የሚሉት እፍኝ ሙሉ ናቸው ይሄን ያህል አልልህም እና ከሁሉም ፓርቲስፔት ያደረጉ ከሁሉም ሪጅን ከሁሉም ሃይማኖት ቀልድ የማያውቁ ኢትዮጵያኖች ኢትዮጵያ ከነጻነት በኋላ ምን አረገችላቸው ለሚለው ጥያቄ 0 በ0 ነው በይበልጡን ይበልጡን እዚህ ፊልም ላይ ካሁን በፊት አድዋን ስትሰራ ጂጂን አድዋ የሚል ዘፈን አሰርታት ነበር አይኔ አላሰራሁትም እሷ ናት ፕሪሚየር ሲደረግ መጣ ጽፋ የዘመረች እዚህ ስንከፍተው ፊልሙን መጣ አንድ ሁለት ሰዎች ጋር ነበሩ አብረውን የሚሰሩ ከነሱ ጋር መጣ ከመከፈቱ ሲከፈት ፊልሙ እዚህ ሲመረቅ ዋሽንግተን ዘምራለች የራሷ ፊልሙ ጋር የተያዘ አይደለም ከፊልሙ ጋር አዎ ምናልባት ለዚህ ፊልም ያሰብከው ሳውንድትራክ አለ አረ ማንን አግኝቼ ሁሉ መከራ ያየ በየቦታው ማንን አግኝቼ እፈልጋለሁ መፈልገውን አላገኝም አየህ እኔ መፈልገው ሙዚቃና አንዳንድ ያጋጠሙኝ ሙዚቀኞች አልተግባባንም እኔ መፈልገው ሙዚቃ አይተ እንደሆነ እዚ የሰባበርኩ ነው ኢቭን አድዋ ላይ የዘባበርኩ ነው ተለላ ሙዚቃ የሚሰጠኝ እኔ አዝማሪ በገምቼ ማግኘት ይችላልው መፈልገው የሚያቀናብር በአይዲያው አሁን ለምሳሌ በዚህ በ ላንድ ሰው ላኩኝ ያባቴን ዜማ ጉልበቴ በርታ በርታ የሚለው አሁን እሱ የሚያቀናብረው ቢገኝ ዴት ያለ እንትን ሊሆን አጃቢ ሊሆን የሚችል ነው አልቻልኩም በዚህ አጋጣሚ እንደውም ብዙ ሙዚቀኞች አሉን የዛምታቸው እናያቸው እኔ ብቻ ገንዘብ መጀመሪያ ማይል ኢትዮጵያ አሁን ካለ እሰግዳለሁ ወደዛ ባይረዳኝም ሰው ምክንያቱም አንተ ምን ፊልም እየሰራው ገንዘብ ለማትረፍ ሳይሆን የታሪክን እና ኢትዮጵያን ለማትረፍ ይመስላል ብቻዬን ነው ግን አሁን ያየው ግዛው ስኖም ይረዳኝ ያያት ልጅ ሷም ለመማር ብላ መጣችው መከራው አንተ ያለች በእምነት በሪሰርች አው እና ምን እኔ እንትን ስሰራ አድዋን ስሰራ አሲስተም ያደርጉኝ አንድ አበሻ የተቀሩት አሜሪካኖች ናቸው እነሱም አሁን አይገኙም ምክንያቱም ደሞዝ ፍለጋ ነው ሰው መከራውን የሚያይ እና እኔ ደግሞ አመጣለሁ አንድ ፊልም ዝም ለቶሎን ጨርሰው ብትለኝ አልጨርስም በደም ፍልጥ አርገ ይሄ ፊልም አሁን እስካምንበት ድረስ ግቡ ሳይደርስ እንደሊት እንትን አላወጣው መቼ ይሄ አሁን ለተመልካች የሚቀርብ ይመስላል አሁን ይሄው መብቶች የኮፒራይት መብቶች ጨርሰን አንድ ሶስት ካምፓኒ ነው የሚቀረን እነሱ ደግሞ ባት ገንዘብ ነው የሚባሉኝ አሁን ባለው ሁኔታ በተለይ ለኢትዮጵያ ደስ የሚል ፊልም ይመስላል ወጣቱ ወደፊት ለመሄድ ወደ ኋላ ቢንደረደር እኔ አሁን ለምሳሌ የተሰማኝ ስሜት ለካዬ ነበር ታሪካችን መሃል ላይ ቆሞ የሚነግረህ አባቶችን ስታስብ የድሮዋን ኢትዮጵያ ስታስብ እዛ አገር ላይ መወለድ እንደሚያኮራ ወል እኔ ልንገርህ እኔ በ1900 እንግዲህ 70 ላይ የኢትዮጵያ ተማሪዎች በኖርት አሜሪካ በሚባለው በኋላ ኢህአፓ የሚሆነው ሜሶን የሚሆነው ደርግ የሚሆነው ያ ሁሉ ምሁር የመጣበት ነው ያ ምሁር ደግሞ የተቀየሰው ይሄ እንግዲህ የአፄ ኃይለ ሥላሴ ጊዜ
ከሰሩት ሁሉ ስህተት ወጣቱን ለፈረንጅ ማስረከባቸው ነው ትልቁ ስህተት ብዙ ሰው ግን አያየውም ምክንያቱም እንግሊዘኛ መናገር ስልጣኔ ነው የኛ አሁን አሜሪካን እኮ ዝም ብለን ማምለክ አልጀመርንም የእንግሊዝኛው ጋር ተያይዞ ምላሳችን በእንግሊዝኛ እንትን ሲሟሽ አብረን በዛ ይሄንበት አለ እና ኢትዮጵያኖች ኋላ ቀር ሚል ቋንቋ የጀመርንበት ዘመን ነው ይሄ ኋላ ቀር ህዝብ ከዛ ህዝብ ጫማ ገብተን ያደረገውን የሰራውን ሳናቅ ነበር ምን ነቀው ምክንያቱም መነጸራችን ያልተስተካከለ ሆነ አንጎላችን መጣው ሞርፍ ዳረጉት አንተ እኔ በደጋግመው ይሄ ነው ባይ ዘ ዌይ ድሮምስ እናወራ ለኛ እኔ ልንገር እኔ አሁን ለምሳሌ ጅማም ሄጄ አስተማሪዎቼ የእንግሊዝ ቅኝ ግዛት ህንድ ምሁራኖች ናቸው የትምህርት እንትናችን ያዙት ጅማሪዎቹ አስተማሪዎቹ አዎ ጎንደር ጅማ ኢትዮጵያ ይካለ እንግሊዝኛው የሚባለው ነው የሚገባ እዛ ክለብ ውስጥ ከዛ ፒስኮር ነው ወዲያው ፒስኮር መጣ እነሱ ደግሞ የህንድን እንግሊዝ እንድንጠላ አርገው የአሜሪካ ማለት ጀመር ገባን እና ማለት ግራ ቀመስም ቢሆን ልፍለፋው የአሜሪካ ኮሎኒ ነበር የኛ እድሜ የኛ ትውልድ የአሜሪካ ኮሎኒ ሆነን ግራ ነው ምላሳችን የሚለፈልፈው ኮሚኒዝም ማርክሲዝም ማውሴቱን ምናምን ወጭም እንላለን ግን ምላሳችን የሚነዳው ያንጎላችን ጀርባ የአሜሪካ ኮሎኒያል ነና ከዛ ሰከንድ ወርልድ ወር በኋላ ግርማንታቸው ከሮዝቬልት ጉኛ ሲገቡ እኛም አብረን ገብተናል እዚህ ፊልም ላይ በጣም ይገርመኝ ምናልባት ብዙዎች ታሪኩን ያውቁታል ኢትዮጵያ ስትወረር እዚህ ያሉ ጥቁሮች እንቅስቃሴ ኢትዮጵያ ሊሂድ ልዝመት የሚለው ይሄ ሲነገር ሰማለው ባንተ ፊልም ውስጥ ግን በጣም ብዙ ያላየናቸው አዳዲስ ስዕሎች አሉት እንዴ ፊላደልፊያ ቺካጎ ኒውዮርክ ሃርለም የጣሊያን ሱቅ አቃጥለዋል ለምን ተወራላችሁ አዎ ታግን ሆነ ደሞ ጣሊያኖች ኒውዮርክ ትልቅ እንትን ሜሮች ሁሉ የዛዘር ናቸው እና ፋሽስት እንትኑ ፓርቲው ትልቅ ነበር ጣሊያን አሜሪካ ሀገር ያሉት እና ፋሽስቶች አይተሃል ፊልሙ ላይ within 2 years ኢትዮጵያ ኢንቬድ አርገው መርዝ ሊረጩ ኒውዮርክ በትልቅ ሰልፍ ተቀበሏቸዋል ተቃውሞ ፓይለቶቹን ኖ ጣሊያኖች ጋብዘዋቸው አሜሪካን መንግስት ጋብዘዋቸው ተቀበሏቸው ሸሸገዳሜ ብለዋል ኒውዮርክ ላይ የአፍሪካን አሜሪካን ኮሚኒቲ ያረገው ኒውስ ላይ አይነገርም እነሱ ተቃውመው ሰልፍ አርገዋል እንደውም አሜሪካ ማን ጣሊያን ከኢትዮጵያ ላይ ጂሽናንሽ ሁሉ አዎ እናሱ ነው አቃጥለዋል አይታል ፊልም ላይ ሱቅ አቃጥለዋል የጣሊያን ሱቆች ፋሽስት የሆኑትን የአሜሪካን ጥቁር አሜሪካውያን ህብረትና የኢትዮጵያውያን ያን ጊዜ የነበረውን የወዳጅነት ስሜት ስታይ እንዴት ጠፋ ታዲያ በእኛ ሳይድ ብዙ ጊዜ ደካማ ነው እንደውም አሁን ያየህ እንደሆነ የአፍሪካን አሜሪካን ኮሚኒቲው በእኛ ደክሞታል እነዚህ ናቸው ኢትዮጵያ እያልን ጸሎት ስናረግ የነበርንባቸው ይሉናል አሁን አባቴ ይቡት ነው የምልህ ሊያዩን ሲናፍቁ እኛ ምን መስላቸው ከጨረቃ የመጣን አፍሪካኖች አድርገው ነው የሚያዩን አይተው አያውቁም ይህ አይነት ጦረኛ ተዋጋይ የነጻነቱ ቀልድ የሌለው ህዝብ እና ያልጻፉት ጉድ የለም ያልተጻፈ ጉድ የለም 3-4 መጽሐፍ አሁን ላሳይ ይችላል እነሱ ችግሩ ግን እኛ ደግሞ ስንመጣ የኛ ይሄን አለማወቅ ራሱ የነሱን ትግል ለኛ ያደረጉትን አለማወቅ ምን ያደርገናል እነሱን የሚያገልል መነጽር ይዘን መጣለን እና ያ ትልቅ አሁን እኔ ብዙ ናቸው ኃይሌ are these we were waiting for የኔ አለ my great grandfather አለ he used to preach every sunday ethiopia ሳይል አልቅም አለ ቤተክርስቲያን ውስጥ እና እነዚህ ናቸው 9th street ያሉት ኢትዮጵያውያን ናቸው these are the people ይለኛል አልመጣልን አናቀውማ ለዚህ ነው ፊልሜ ውስጥ አየ ያስገባሁት ምንድነው በ
ችግራችን ግራችን ጊዜ ምን ያላረጉት ጉድ የለም መሳሪያ ለማምጣት ገንዘብ ያዋጡ ገዝተው መሳሪያውን ያቆመው ሮዝቬልት ነው ይልኩልን አዎ ነርሶች ሁሉ ተዘጋጅተው አልጋ ሁሉ ተገዝቶ አዎ እና አትረዱም ተብለው ተይዘው አሜሪካ ቋየ ኢትዮጵያን በአፍሪካዊነቷ ሊያቀርባት አልፈለገም በዛን ጊዜ የነበረው ፖለቲካል እንትን ፓወር እና ችግሩ ምንድን ነው ሮዝቬልት ጋና ግርማይንታቸው ሲገናኙ የምናየው ነፃ ወጣን ነፃ ወጣን ነው ምንድን ፊልሙ ላይ አይተህ እንደሆነ ነው እኛን ማንም ነፃ አላወጣንም ራሳችን የሚለውነን ሁሌ እንክዳለን ጓደኛ ማምጣትና ረዱኝ ማለት ሌላ ወሬ ነው ነፃ ወጡኝ የሚለው ቋንቋ አደገኛ ነው ብዙ ጊዜ ለኔ ይሄ ነው የኔን ትውልድ እንግሊዞች ነፃ ወጡን ስንል አርበኛ ፎክሮ ሊገለን ሁሉ ያስባል አርበኞች አንተ በማን እንትን ሶስት ወንድሜን እንዲብዬ በዚህ በዚህ ጦርነት ላይ አጥቻ አንተ ደግሞ መጣ እንግሊዛ ነፃ ወጣ ይትላል የኔ ምናምን ይሉሃል አይገባንም ይሄ ባላገር ብለህ ትሄዳለህ